سلام تاني استقلال يا أرتس مزنا يا برنامج تكنتي وتشاتشن دمو كوياتشو يه يا ورقة بيا برنامج تشنو بزاريو يا ورقة بيا تشنو دمو ليه تعلم مسرات جيلا تشنو متشلا ما كنا بمن جذابت واقع بيت مجزات نشلا أو تشلا لا تشيا لو نودي إم سيري لستيدوش يتلا يو يبي تمارا جو شيء زوي مات تري إم سيري لستيدوش من مني زول مات ميلون دمو كبرنامج من نهونا أبراتشون كوي سلام سلام سامير مسكين كانوا ده ديم سيلستيت بدنا متاشو كان ده نكوي اتشو زارين جدي بحول جابي اتشو سلا ديم سيلستيت عندنا نقدر لهم وكنا يعلو تنيبي ثمارات وش لما يتمتنا شيتر كان ده متاشو برجعم ودا شيء يجب على مو اتشو مور ديتيل انفورميشن بيساتوش ودا الناس ونيد شيء سلام دارنا ليش؟ زبيري مسك زارين جدي بهود جابي أشل لما قوميت بتنا لنتا كتير ياكل شيء كم جمري بفي تستي مجمري راسنا استوك أينا؟ إيشي أني فراول بالا لوين بدي مسي ريستيف يشي أجمع كاريني. بتأم ترو فراول. أهون نجدي بمدينة أشل ديوم باعر أشل نبي تشجر. هولون مسويتي يانكو أكوانا ميكينيونا. دي مسي دمو ليه تلام مراج إذا نلاتشو متنا ليا لاتشونو. እስቲ ዲኤምሲ ምንድነው ስለ ካምፓኒያቸው አንዳንድ ነገር ነገር እሺ እንግዲህ እውነት ነው ዲኤምሲ ማለት ከትርጉሙ ሲጀመርልሽ ዳንኤል ማሞ ኮንስትራክሽን ይባላል ዳንኤል ማሞ ኮንስትራክሽን በአገራችን የኮንስትራክሽን ታሪክ ውስጥ ትልቅ አሻራን ያሳረፈ ግዙፍ የኮንስትራክሽን ተቋም ነው ከዚህ በፊት ለምሳሌ ከሰራቻቸው ውስጥ የሐዋሳ ሙሉ በሙሉ ውስጥ ለውስጥ መንገዱንም ጨምሮ የ40 ምንጭ መንገድ የጅማን እንዲሁም ደግሞ የትላልቅ አንጋፋ ዩኒቨርሲቲዎች ላይ የተማሪዎችን ዶርሚተሪ በመገንባት ትላልቅ ፕሮጀክቶች ላይ እየተሳተፈ እንዲሁም በህዝብና በመንግስት የተመሰገነ የኮንስትራክሽን ተቋም ነው ስለዚህ ዲኤምሲ ሪል ስቴት ማለት ደግሞ የሱ እህት ኩባንያ የሆነ ዲኤምሲ ሪል ስቴት በለቡ ማብራት ላይ 65000 ካሬ ላይ ያረፈ ግዙፍ መንደር በግንባታ ላይ እንገኛለን እንዲሁም ለሽያጭ አቅርበናል ማለት ነው ወደ ሪል ስቴት ዘርፍ ከገባችሁ ምን ያህል ጊዜ ሆናችሁ ወደ ስራ ከገባን አክቹአሊ ወደ 6 ወር አስቆጥረናል አሁን 6 ወራችን ነው ሽያጭ ከጀመር በጣም ጥሩ እንግዲህ ቀደም እንዳልኩ የተለያየ ሪል ስቴቶች ከተማ ውስጥ አሉ ዲኤምሲን ምን ለየት ያደርገዋል ከሌሎች ሪል ስቴቶች ዲኤምሲን ለየት የሚያደርገው እንግዲህ አንድ ከዲዛይናችንም ጨምሮ ሁለተኛ ደግሞ እንደ ኮምፓውንድ እንደ መሆኑ ደግሞ ለመኖሪያ ቅንጡ ለሆነ ኑሮ ምቹ የሆኑ ፋሲሊቲዎችን ወይ ደግሞ አሚኒቲዎችን በውስጡ ያካተቱ ነው እና እኚህ ነገሮች እንደገና ደግሞ ግንባታችንን ለማካሄድ የምንጠቀማቸው ከተለመዱት ከግንባታ ማቴሪያል በተለየ ዘመናዊ የግንባታ ቴክኖሎጂዎችን በመጠቀም ነው ኮንስትራክሽናችንን የምናካሂደው ያ ማለት የብዙሃን ሰዎች ጥያቄና በአገራችን ውስጥ ቅሬታ የዴሊቨሪ ታይምን በተመለከተ ስለሆነ ያንን ሶልቭ ለማድረግ በአልሙኒየም ፎርምወርክ ቴክኖሎጂ በመጠቀም ነው የምንገነባው ከዚህ በፊት አገራችን ላይ ያልተለመደ የግንባታ ቴክኖሎጂ ነው እኚህ ነገሮች ለየት ያደርጉታል ቀደም ለማለት ቀጥታ ያቄ ላነሳለ ነበር አንተ አነሳሃውና እንግዲህ በዚህ ዛፍ ብዙ ጊዜ እንደ ችግርም ይነሳው ቃልን አለመጠበቅ ነውና የታማኝ ነግሩለት ነው እናንተ በዚህ ጉዳይ ላይ ምን ትላላችሁ ኦሬዲ ያዝንለት አሁን ፕሮጀክቱን እናጠናቀቃለን ብለን በሁለት አመት ተኩል ነው በሰሚ ፊኒሽድ ወይ ደግሞ ከፊል ግንባታ በሚባለው ለማስረከብ ወስነን ቀንከለሊት ነው እየተሰራ ያለው ኦሬዲ ሰራተኛ እዛው ያደረ እዛው የሚያስፈልገው እስከ መመገቢያ ድረስ ፋሲሊቲ ሁሉ ተሟልቶላቸው ለሰብ ኮንትራክተሮች ተሰጥቶ በዛ መንገድ ነው የሚሰራው ባልኩሽ ቴክኖሎጂ ማለት ነው ይሄ ቴክኖሎጂ ኤክስፔንሲቭም ይሆን ገነኛ ወደ ግንባታው ወደ ስራው ከመግባታችን በፊት ትልቅ ጥናት አድርገን ነው ምክንያቱም በተለመደው በአገራችን ላይ ባለው የዴሊቨሪ ታይም የኤምኔታ ጉዳይ እኚህ ነገሮች የብዙሃን ሰዎች ስጋት ስለሆነ ያን ሶልቭ ለማድረግ ለየትም ለማለት እንዲሁም በኮንስትራክሽኑ ዘርፍ ስኬታማ የነበረ ተቋም እንደመሆኑ በሪል ስቴቱ ያለውን ማርኬቲንግ ዊል ለማድረግ በጥናትና በትልቅ ለዲዛይናችንም ወደ ሁለት አመት ገደማ ስተዲ አድርገን ወደ ስራ የገባ ነውና በዚህ መልኩ ነው ግንባታውንም ለማካሄድ በሁለት አመት ተኩል በከፊል ግንባታ በሶስት አመት ደግሞ በፉል ፊኒሽድ ወይ ሙሉ ግንባታ ግን ከዛ በፊት ቀደም ብለን እንደምናጠናቀቅ ያው ያለውም ነገር ኮንፊደንስ ይረናል ያከፋፈል ሂደቱስ ምን ይመስላል ለምሳሌ አንደኛ ዙር ከፍሎ ሁለተኛ ሶስተኛ ላይ መክፈል ለማይችል ለምባኛቹ ምን መፍትሄ ይዛችሁ መጣችሁ ኦኬ እሺ ያከፋፈል ሂደቱን በተመለከተ ያው ዲኤምሲ ላይ ቅድመ ክፍያችን 10% ነው አክቹአሊ ግን ምናልባት ይሄን 10% መሙላት የማይችል ገንዘብ እጃቸው ላይ ካለና ቤት የመግዛት ሐሳቡን ያላችሁ ሰዎች ደግሞ ካሉ 5% ኤምኦዩ አመቻችተናል
ኤምኦዩ 5%ን በመክፈል ቀሪውን ደግሞ ካንዶር በኋላ 10%ን መብላት ይችላል። 10% ኦኬ። መጀመሪያ 5% ይከፍላሉ? ከቻሉና ምናልባት የመክፈሉን አቅም ካላቸው 10% ነው ቅድመ ክፍያው ኖርማሊ። 10%ን ከፍለው ዘን ሁለተኛውን ዙር የሚከፍሉት ከ6 ወር ወይ 8 ወር በኋላ ነው። ግን የቤት የመግዛት ሐሳቡ ኖሯቸው 10% ክፍያ የሚሞላ ገንዘብ እጃቸው ላይ ከሌለ ግን ኤምኦዩ 5%ን ከፍለው ዲል ማድረግ ይችላሉ ከኛ ጋር ማለት ነው። ቀሪውን 5% ደግሞ ካንድ ወር በኋላ ሞልተው 10% ማድረግ ይችላሉ። ይሄም አንድ ቆንጆ አጋጣሚ ነው። በጣም ያለውንም የባል ዲስካውንትም አሁን ለምሳሌ 10%ን ለከፈለ 5% ዲስካውንት አለው። 100% ለከፈለ 5% ዲስካውንት ለገና ባል ይዘን ይመጣል። ኦኬ። አዎ ይሄንም ለመጠቀም ይሄንን እድል ይሄ ኤምኦዩ 5% ቆንጆ አጋጣሚ ነው የሚሆነውና በዚህ መሰረቱ ቅድመ ክፍያችንን መክፈል ይችላሉ። በዚህ አጋጣሚ ለገና በዓል የተለየ ልዩ ቅናሽ አለ ማለት ነው? አዎ ለገና በዓል የተለየ ልዩ ቅናሽ አለ። በጣም ጥሩ። ውጭ ሀገር ለሚኖሩ ደንበኞቻችሁ ወይ ደግሞ ክፍለ ሀገር ለሚኖሩ ደንበኞቻችሁ ምን አይነት አሰራር አላችሁ? ኦኬ። ውጭ ሀገር ላሉ በአካል አዲስ አበባ ላይ ወይ ደግሞ ሪል ስቴታችን ያለበት አካባቢ ላይ ለማይኖሩ ሰዎች አንድ ለየቅርብ ሰዋቸው ወይ ደግሞ ወንድም ዘመድ ቤተሰብ ሊሆን ይችላል ተወካይ በማድረግ በተወካያቸው እዚህ ለከው እኛ ጋር ኦፊስ በመምጣት ሳይትና ኦፊስን ቪዚት አድርገው በዛ መሰረቱ መጨረስ ይችላሉ። በተወካይ አሊያም ደግሞ ምናልባት ተወካይም ከሌላቸው ከአዲስ አበባ ሆነ ቅርብ አካባቢ ላይ በዲኤችኤል ሲስተም ያው እንደሚታወቀው በዛ መፈጸም ይችላሉ ባሉበት ሆነው ማለት ነው። ስለዚህ ውጭም ሆነ ከሀገር ውጭም ሆነ ክፍለ ሀገር ቢሆኑ ይቻላል፣ መፈጸም ይቻላል። አንድ ደንበኛ ቅድመ ክፍያ ከከፈለ በኋላ ከእናንተ ያገኘው ምን ማረጋገጫ ይኖራል? 10%ን ከከፈለ በኋላ ደረሰኝ ይቆረጥለታል። በመረጠው ስቶክ በመረጠው ወለል ላይ ደረሰኝ ይቆረጥለታል። አግሪመንት ይዘጋጅለታል። በዛ መሰረቱ ያለውን ማስረጃዎች ይወስዳል፣ ከኛ ጋር ይፈራረማል ማለት ነው። ዲል ያደርጋል። በመጨረሻም ለተመልካች ማስተላለፍ የምትፈልገው መልእክት ካለ? በተጨማሪ ደግሞ አሁን መጪው በዓል ነው፣ እንኳን እናደርሳችሁ ማለትም ከፈለክ እድል እስጥ። በመጨረሻ ማስተላለፍ የምፈልገው መልእክት ያው ይሄ አሁን ያወጣነው የዲስካውንት ፓኬጅ በዓልን በተመለከተም እጅግ በጣም ቆንጆ አጋጣሚ ነው። ኢቨን 100% ለከፈለው እንዳልኩ 25% ወደ 3 ሚሊዮን የሚጠጋ ዲስካውንት ነው። በ10%ም 5% ዲስካውንት አለው። በእያንዳንዱ 10% ብቻ የሚጠበቅብሽ ራሱ ከፍለሽ 5% ዲስካውንት እናደርጋለን። ያ ማለት ወደ 200,000 300,000 በየካሬው ልዩነት አንቺ መታተርፊ ዲስካውንትም የተሻለ ነው የሚሆነውና ይሄን እድልም ለመጠቀም ከዛም ደግሞ ባሻገር እንዳልኩሽ ባጭር ጊዜ እናስረክበው በጣም ቅንጡ የሆነ ዘመናዊ ኑሮ ለመኖርም ቤት ብቻ አይደለም አክሰስ ያደረግነውኛ ከዘመናዊ አኗኗርም ጭምር ነው ያቀረብነው ስለሆነ ይህን እድል ቢጠቀሙት የሚል ጥሪን አቀርባለሁ። እንኳን አደረሰ ለመላው ለሀገራችን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ቀጣዩን ደግሞ የሳይት ፕላኑ ምን ይመስላል እንዲሁም በ3D ደረጃ ሳይታችን የህንፃችንን ዲዛይን ለማየት ወደ ስክሪን ልጅ ያለውን ነገር እሺ እንግዲህ ይሄ ስለ ሳይት ፕላናችን ምን ይመስላል የሚለው ነው። ይሄ ኦቨርኦል የሚያሳየን የሳይት ፕላኑ ነው። የመንደሩን የዲኤምሲ መንደር 65395 ካሬ ላይ ያረፈ የመንደሩን አቀማመጥ የመንደሩን ይዘት ነው ይሄ የሚያሳየን። በዚህ እዚህ ጋር የምናያቸው ይሄ ቶታሊ መንደሩ ነው። እኚህ ጋር ደግሞ የምትመለከታቸው መንገዶች ናቸው። ይሄ ለምሳሌ እዚህ ጋር ማሳይሽ ዋናው መንገዱ ነው። ከሜክሲኮ ወደ ከጀርመን አደባባይ አልፈሽ ወደ ለቡ ማብራት ሳይታችን ወደሚገኝበት ነው የሚመጣው። ዋናው ሃይዌይ ነው። ቀጥታ ወዴት ነው የሚሄደው? ወደ ጋርመንት አደባባይ ወይም ወደ ሲዲሲ የሚያደርሰን ነው መድረሻው። እኚህ ደግሞ በዚህ መሃላቸው የምታይ ወደ መንደራችን ወደ ዲኤምሲ ኮምፓውንድ ሪል ስቴት የሚያስገቡ ኦፕሽን መንገዶች ናቸው። ወደ 6 አቋራጭ መንገዶች አሉ። ከጀርባቸው ደግሞ ይሄም ሌላኛው ኦፕሽን መንገድ ነው። ከጀርባችን ያለው ይሄ ቀጥታ ወደ አጫሉ ሃይዌይ የሚባል ወደ ጋርመንት አካባቢ የሚወስድና በዚህ ደግሞ ወደ ዲኤምሲ ኮምፓውንድ መንደር የሚያስገባ ነው። በዚህ ጋር ደግሞ እንደዚህ ከመጣን የአክቹአሊ ወደ ቻድ ኤምባሲ አጠገባችን አለ። ወደ መስቀለኛው የሚያስወጣሽና ወደ ጋራ ማርት አካባቢ የሚሄድ በዛኛው መንገድ በላይኛው ከፍታ በታችኛው በኩል ደግሞ ከመስቀለኛው ፊት ለፊት ወደ ላፍቶና ይሄኛው ወደ ሜክሲኮ በዚህ ጋር ወደ ጋርመንት የሚወስድ መስቀለኛውና ዋናው መንገድ የሚያሳዩ ናቸው እነዚህ መንገድ አቅጣጫዎች። እኚህ ደግሞ የምታያቸው አረንጓዴ ነጠብጣብ ያላቸው መዋና ገንዳዎች ናቸው። በሳይታችን ውስጥ ያሉ 5 መዋና ገንዳዎች ይኖራሉ። 2 ለልጆች ለህፃናት ሲሆን 3 ደግሞ ለአዋቂ ተደርጎ የሚሰራ ነው። እኚህ ደግሞ እዚህ ጋር እንዳቀመጡ ስፔስ የምታያቸው እዚህ ጋር ወደ 43 የሚጠጉ ቪላ ቤቶች አሉ። እነዛ 43 ቪላዎቹ የቀድሞ የዲኤምሲ ስራዎች ናቸው። አክቹአሊ ሰርቶ አስረክቧል በከፊል አሁንም አሉ። አሁን ግንባታ ላይ የሚገኙት ይሄ ሎት ሲ ታይፖሎጂ ይባላል። ይሄ ደግሞ ኤ ታይፖሎጂ ይባላል።
سي تايپولوجي የሚባለው እዚህ ጋር ሳይት ፕላኑ ላይ እየተመለከተሽ እንዳለሽው እዚህ ጋር ከስቱዲዮ እስከ ባለ 4 መኝታ የሚገኝበት ታይፖሎጂያችን ሲሆን እዚህ ጋር ደግሞ ከባለ 2 እስከ ባለ 4 መኝታ የሚገኝበት ነው። ከዚህ ጋር ከቪላ ቤቶቹ ጋር አንድ ላይ በተጨማሪ ነው ኮምፓውንድ ሆኖ ብዙ አሚኒቲዎችን በውስጣቸው ይዘው እየተገነቡ የሚገኙት እኛም ለሽ እያጠቀረማቸው ማለት ነው። ስለዚህ ከ2 እስከ 4 ይሄ ከ2 እስከ 4 ነው እዚህኛው ሎት ላይ የምናገኘው ማለት ነው። ይሄኛው ደግሞ ከስቱዲዮ 56 ንሹ ካሬ እስከ ባለ 4 መኝታ ድረስ ሁሉንም ኦፕሽን በውስጡ ያቀፈ 4 ብሎክ ሲ ታይፖሎጂ የሚባለው ነው ማለት ነው። በጣም ጥሩ። ካሬዎቹ እነዚህኞቹ ስንት ናቸው? እዚህ ጋር ካሬ ከባለ 2 እስከ ባለ 4 ነው ያሉት እንዳልኩሽ። ባለ 2 ማለት 123 ካሬ አለ፣ 128 አለ፣ ብዙ ኦፕሽኖች አሉት። ባለ 4 እንደሰው ፍላጎትና እንዳቅሙ ነው የሚሆነው። ባለ 4 መኝታ ደግሞ ምልሽ 186 ካሬ ነው። እሱም እዚህ ጋርም እዛ ጋርም ይኖራል። ግን እዚህ ጋር የሌለው ምንድነው? ባለ 1ና ስቱዲዮ 77 ካሬ ባለ 1 ስቱዲዮ ብለን ዲዛይን ያደረግናት። ግን በኮንዶሚኒየም ሳብ ደግሞ ሲታይ በጣም ሰፊ ካሬ ያለው ነው። 56 ካሬ ማለት ፐርቲሽን ተደርጎ በከፊል ግንባታ ተገዝቶ ባለ 1 መኝታ ሊሆን የሚችል 56 ካሬ ነው። እሱ አክቹአሊ ሲ ታይፖሎጂ ላይ ነው የምናገኘው ማለት ነው። እና ይሄ የመንደሩ ዲኤምሲ ኮምፓውንድ ሪል ስቴት አቀማመጡን የሚያሳይ ሳይት ፕላናችን ነው። ቀዱን እንግዲህ እስኪ ወደ ደሞ 3D ሄደን ሞር አሚኒቲዎቹን ማየት እንችላለን። በውስጣቸው እንግዲህ 3D'ውን የሚያሳየን የዲኤምሲ ኮምፓውንድ ሪል ስቴት ነው እንደምንመለከተው እዚህ ጋር። አዎ በጣም ያምራል። አዎ ቀደም በሳይት ፕላን ላይ እንዳየነው ነው የህንፃውንም ዲዛይን የሚያሳየን ነው። ቀደም እንግዲህ ሳይት ፕላኑ ላይ ላሳይሽ እንደሞከርኩት ይሄኛው ሲ ኤ ታይፖሎጂ ብለን የሰየምናቸው አልኩሽ። ይሄ ደግሞ ሲ ታይፖሎጂ በመሃላቸው ደግሞ ወደ 43 የሚጠጉ ቪላዎች አክቹአሊ ከዚህ በፊት ዲኤምሲ ሰርቶ ያስረከባቸው ናቸው። ቪላዎቹ ሰው መኖር ጀምሯል፣ ተረክቧል። ሰው መኖርም ጀምረዋልም ለሪሴል ያወጡትም አሉ። የኛ ውላችን የነበረው በሰሚ ፊኒሽድ ከፊል ግንባታ ማስረከብ ስለነበረ በሰሚ ፊኒሽድ ሰጥተናቸው እነሱ ፊኒሽንጉን እየጨረሱ ያሉትም አሉ አክቹአሊ። ስለዚህ እነዚህ ናቸው። እነዚህ ቅድም እንዳልኩሽ የ43ቱ ቪላዎች ናቸው። እኚህ ደግሞ የህንፃውም ዲዛይን ይህን ይመስላል። ከስር ሆስ ቤዝመንት አላቸው እስከ ፈርስት ፍሎር ድረስ ለሱቅ የሚውሉ ናቸው። ከዛ በላይ ደግሞ ያሉት ለመኖሪያ የሚውሉ ናቸው። ሌላኛው ነገር ምንድነው እንግዲህ በዲኤምሲ ኮምፓውንድ ሪል ስቴት ዙሪያ ላይ የሚገኙት የተለያየ መንግስታዊና መንግስታዊ ያልሆኑ ተቋሞች አሉ። በተጨማሪም ደግሞ ቻድ ኤምባሲ በጎኑ ይገኛል። ቤተ ሃይማኖቶችም የሙስሊምም የክርስቲያኑም ቤተ ክርስቲያንም ሆነ ሌሎችም የኢንጂነሪንግ ተቋማትና ቆንጆ ቆንጆ ትምህርት ቤቶችን ጨምሮ በአካባቢው የሚገኙ ናቸው ማለት ነው። የህንፃው ዲዛይን ደግሞ እዚህ ጋር ያው ለማየት እንደሞከርሽው እያንዳንዱ ብሎክ ላይ 5 ሊፍቶች አለ የተገጠመላቸው። ስታንዳርድ የሚስቡሽ ማኑፋክቸር የሆነ ነው እና 5ቱ ሊፍት 4ቱ የህዝብ መመላለሻ ሲሆን አንደኛው ሊፍት ደግሞ ለሰርቪስ የሚውል ነው። ከባባድ እቃዎችን የቤት እቃዎችን ሶፋ፣ አልጋ እኚህ ነገር ለማመላለስ የሚጠቅም ማለት ነው። እዚሁ መንደር ውስጥ ሁሉ ነገር ለቅንጡ ኑሮ ወይ ደግሞ ለዘመናዊ ኑሮ ምቹ የሚያደርጉ ማቴሪያልም የተሟሉለት ናቸው። አዎ ለምሳሌ መዋኛ ገንዳ፣ ከርሰ ምድር ውሃ አለው፣ የራሱን ባካፕ ጄኔተር አለው። ማብራት 24 ሰዓት ነው፣ ማብራት አይጠፋም ኤኒ ታይም። ከዛም በተጨማሪ የልጆች መጫወቻ ለቴኒስ የሚሆን ለእግር ኳስ ለተለያየ መዋና ገንዳዎች ቅድም እንዳየ ነው ለልጅ ለአዋቂ የሚሆን ላይብረሪ፣ እንደገና ደግሞ በተጨማሪ ሞልም አለበት። እንደምታዩ መናፈሻዎችና መዋና ገንዳዎች ናቸው እና G+4 ሞልም እዚህ ውስጥ ይገኛል። እዛ ሞል ላይ የምናገኘው ዘመናዊ ገበያ ማዕከል ወይ ደግሞ ሱፐር ማርኬቶችን እናገኛለን። ጂምናዚየም፣ የልጆች መዝናኛ፣ አንዳንድ ካፌዎችን በውስጡ የሚይዝ ነው። ላይብረሪም ደግሞ በተጨማሪ በውስጡ ይዘው የሚገኝ ቆንጆ እና ቅንጡ መንደር ነው። እንግዲህ እያየሽ እንዳለሽ አዎ፣ በጣም በጣም ቆንጆ ነው። ወደነዋል፣ በጣም ወድጄዋለሁ እኔ በበኩሌ። በጣም ሌክዥሪም ነው። አሁን እንግዲህ ይህን ካወራን አይቀር ቀጥታ ወደ ዋጋው ነው የምንገባው። ሰው ሁሉም ሰው ጥሩ ኑሮ ጥሩ ቤት ይፈልጋል፣ ግን የዋጋው ነገር ነው ትንሽ። አዎ ዋጋውም እንግዲህ የሚጎዳ አይደለም። እንዳልኩሽ እኛ እንደ አዲስ ኢንዱስትሪ እንደ መቀላቀላችንም ትልቅ ዲስካውንት አድርገን የመጣ ነው። በተለይ በኮምፓውንድ ደረጃ እየለሙ ካሉት ሪል ስቴቶች አንጻር ስታዩ ዲኤምሲ ይዞት የመጣው ዋጋ በጣም በጣም ትልቅ ዲስካውንት ነው። ቤት በመኪና ዋጋ ነው አክቹዋሊ እየሸጠ ያለው። ምክንያቱም ይህን ስልሽ 56 ካሬ ለምሳሌ ቅድመ ክፍያችን እኛ ጋር አሁን ላይ 10% ነው የምናስከፍለው። እንዳልኩሽ ደግሞ 10%ቱን መሙላት የማይችሉ ከሆነ በ5% ዲል ማድረግ ይችላሉ። አምስቷን ከአንድ ወር በኋላ ይሞላሉ። ስለዚህ የ56 ካሬው በስቱዲዮ ዲዛይን ያደረግነው ቅድመ ክፍያ 10%ቱ 597,000 ብር ነው። 597,000 ብሩን ከፍለሽ ቀሪውን የምከፊው ከ6 ወር እስከ 8 ወር ባለው ጊዜ ነው ማለት ነው። ቀሪ ዙር የሚጠብቅሽ። ስለዚህ ረጅም የእፎይታ ታይም ይኖረዋል።
ያን ይሲዋል ትልቁ ካሪ ደሞ ለምሳሌ 186 ካሪ ነው ትልቁ ካሪ ባለ 4 መኝታ ምንድነው የሱ ቅድመ ክፍያ 1.9 አካባቢ ነው የሚሆነው ማለት ነው ስለዚህ የነሱ ኤምኦዩ ደሞ እንዳልኩሽ በ5% ደሞ መከፈል ከፈለጉ ምናልባት ካሹቻቸው ላይ አሁን ከሌለ 297 ነው የሚሆነው የትንሹ ካሪ 56 ኤምኦዩ ቀሪዋን ደሞ የምትቀራው ከአንድ ወር በኋላ መሙላት ይችላሉ ማለት ነው ስለዚህ ይሄን ሲያረጉ ምንድነው አሁን ያለውንም እድል ለመጠቀም እንዳልኩሽ የባሉንም ዲስካውንት ዋጋችንን ፊክስ አይደለም በየጊዜው የሚቀየር ስለሆነ ይሄንም ዩዝ ለማድረግ በጣም ቆንጆ እድል ነው የመጣ ነው በጣም ጥሩ ሎኬሽናችሁ ያለው የት ነው እሱን ለተመልካቾቻችን በደንብ ሎኬሽናችን እንግዲህ ስሪዲዩ ላይ ቀደም ላሳይሽ እንደሞከርኩት የምንገኘው ለቡ ማብራት ነው ለቡ ማብራት አደባባይ ፍለፊት ነው የምንገኘው መስቀለኛው ፍለፊት ገባ ብሎ ነው እዚህ ላይ ለማየት እንችላለን ቀደም እንዳሳየሽ ከሜክሲኮ አክቹአሊ ለ20 ሚኒት አካባቢ ነው ከሜክሲኮ ወደ ለቡ ማብራት ለመምጣት ከጀርመን አደባባይ ከፍ ብሎ ነው የሚገኘው ማለት ነው ይሄን ማየት እንችላለን ይሄ የለቡ ማብራት መስቀለኛው ደግሞ አደባባዩ ነው ይሄ ደግሞ የኛ መንደር ነው ግዙፉ ኮምፓውንድ ሪል ስቴቱ ነው ማለት ነው ስለዚህ ለቡ ነው ስለዚህ ቆንጆ ቦታ ላይ በቆንጆ ዋጋ ቆንጆ ቆንጆ ቤቶች ይዘናል ትክክል በጣም ጥሩ እንግዲህ ሌላ መጨመር የምትፈልገው ነገር ካለ እኔ እንኳን ጥያቄዎችን ጨርሻለሁ እሺ እንግዲህ ሎኬሽኑንና የኮምፓውንደር ኢስቴት 3D በዚህ መሰረቱ ካሳየሁሽ ባካል ሄደን እንግዲህ ከይሄኛው ያለንበት ህንጻው የዲኤምሲ ዋና ሄድ ኦፊስ የራሳችን ነው ከላይ በኩል ደግሞ ሄደን እዚው አቅራቢያችን ስለሆነ ሳይታችንም ይገኛል ማየት እንችላለን እንግዲህ ቀደም በ3D ላይ ለመመልከት እንደሞከርነው ሳይታችን የሚገኘው በደቡብ ማብራት መስቀለኛው ፍለፊት ነው ይሻለው አሁን ያለንበት ደግሞ የኛ ሄድ ኦፊስ ነው ዋና የዲኤምሲ ሪል ስቴት ዋና ቢሮ ላይ ነው የምንገኘው ሳይታችን የሚገኘው ከዋና ቢሮ እዚህ መስቀለኛው አደባባይ ፍለፊት ትንሽ ገባ ብሎ ለማየት እንደምንሞክረው እዚህ 65095 ካሬ ላይ ያረፈ እዚህ ከፍለፊት የምናየው ነው ማለት ነው ሳይታችን ይሄም ያለንበትም ዋና ሄድ ኦፊስ የቢሮ የ ዲኤምሲ ሪል ስቴት ዋና ኦፊስ ነው ቢሮ አለ ፍለፊት እዛ ጋር ምን ያደረሙ ፍለፊት ላይ ደግሞ እዚህ ጋር ያለው የኛ ሳይታችን ነው ይሄ ደግሞ መስቀለኛው አደባባዩ ነው ቀደም ያልኩሽ እንደውም ዋና ሃይዌ ከሜክሲኮ ወደ ጋራመንት ሲዲሲ የሚወስደው መንገድ ያልኩሽ ይሄ ነው ይሄ በዚህ ደግሞ ወደ ጋራ ማርት ወይ ደግሞ ወደ ጀሞ የሚወስድ ነው በዚህ ወደ ላፍቶ የሚወስድ መንገድ ነው ማለት ነው እዚህ መስቀለኛ ፍለፊት ነው ገባ ብለን ያለ ነው የኛ ሳይት የሚገኘው ይሄንን ይመስላል በጣም ጥሩ በጣም ቆንጆ ነው ቪው ማሪፍ ነው ዛጋ መሃል ያሉት መኖሪያ ቤቶች ናቸው? አዎ ቀድም ያየናቸው ነው 43 ቪላዎች ሰርተን ያስረከብናቸው አልኩሽ እዛ ጋር የሚገኙ ናቸው። ከዛ ልክ እንደዚህ አይነት ደሞ ሳይት በዛኛው በኩል አለ። በዛኛው በኩልም ደሞ አለ። እሱ ደሞ ለሽያጫውን ያወጣናቸው ሁለት ብሎኮች ኤ ታይፖሎጂ ብለን የሰየምናቸው የሚገኙበት ነው በዛኛው ሳይት ያሉት ማለት ነው። ስለዚህ አሁን ዴምሲ ላይ የት የሚያረጋው አሁን መሰሩበት ማቴሪያልና እንዲሁም ደሞ ሎኬሽናቸው ሎኬሽናችንም እንደምታዩ በጣም ምቹ ነው ለሆስፒታል ለትምህርት ቤቶች እንዲሁም ለተለያየ መንገድም እንትን ለማለት ብዙም ያጨናንቅ አይደለም ሴንተር ላይ ነው ደግሞ ያለነው ያም እንደምንሆን ሌላኛው ለየት የሚያደርገው ነገር ደግሞ ቅድም እንዳልኩሽ እንግዲህ ይሄንም እናያቸው መንደር ገንብተን እናስረክበው በሁለት ዓመት ተኩል በአልሙኒየም ፎርምወርክ የሚባል ቴክኖሎጂ ተጠቅመን ነው አልሙኒየም ፎርምወርክ ማለት ከዚህ በፊት በአገራችን ከአንድ ሁለት የሚጠቀሙት ኤክስፔንሲቭ ማቴሪያል ነው ስካይላይት አዲሱ ምናምን እና እንዲሁም ገርጂ አካባቢ ባለስልጣናት ህንፃ G+17 በአንድ አመት ተኩል ያለቀበት አለና በዛ ቴክኖሎጂ እኛ ተጠቅመን ነው ግንባታውን የምናካሂደው ስለዚህ በሁለት አመት ተኩል ሙሉ በሙሉ በከፊል ግንባታ እናስረክብበት የግንባታ እቃዎች መጨመር ምናልባት ግንባታውን ያጓትተዋል የሚል ስጋት አይኖርም እናንተ ጋር እኛ ጋር አሁን ዲል በመናረገው ነው እንጂ ማቴሪያል ጨመረ ብለን የምንጨምረው ነገር የለም አሁን ላይ በሚስማማው ነው በጣም ጥሩ እንግዲህ በጣም ቆንጆ ቆይታ ነበር እናመሰግናለን እኛም እናመሰግናለን እንግዲህ ተመልካቾቻችን ከዲኤምሲ ሪል ስቴት ጋር የነበረን ቆይታ እስካሁን ያያችሁትን ይመስል ነበር ዲኤምሲ ሪል ስቴት እንግዲህ ተለያዩ የቤት አማራጮች ይዞላችሁ ቀርቧል እናንተም እንግዲህ የመጣችሁ ጎብኚያቸው ማለት እንወዳለን ከቀሪ የአርት መዝናኛ ፕሮግራሞቻችን ጋር አብራችሁ ቆዩ